ስሜ ተፈሪ መኮንን ይባላል። የኦሮሚያ ባንክ ዋና ስራ አስፈጻሚ ነኝ። እንኳን ለ2017 አዲስ አመት በሰላም አደረሳችሁ። አዲሱ አመት ለደንበኞቻችን፣ ለባለአክሲዮኖቻችን፣ ለሰራተኞቻችን፣ ለስራ አመራር ቦርዳችን እንዲሁም ደግሞ ለመላው የኢትዮጵያ ህዝብ የሰላም የደስታ የፍቅርና የመተሳሰብ ይሁንልን። ኦሮሚያ ባንክ የቢዝነስ ዘገባ ስፖንሰራችን ነው። እናመሰግናለን። እንደምን ዋላችሁ ተመልካቾች። ከሰዓቱ የቢዝነስ ዘገባዎች ጋር ሆናችሁ ታየነኝ። በአዲስ አበባ ለባሉ አስፈላጊ የግብርናና ኢንዱስትሪ ምርቶች በበቂ ሁኔታ ገብተው ለሸማቹ እየደረሱ መሆኑን የከተማው ህብረት ስራ ኮሚሽን አስታወቀ። በዓላትን ምክንያት አድርገው ያልተገባ የዋጋ ጭማሪ በሚያደርጉ ህገወጥ ነጋዴዎች ላይ አስፈላጊውን ቁጥጥር እንደሚያደርግ የንግድና ቀጠናዊ ትስስር ሚኒስቴር ገልጿል። ጌታቸው ባልቻ ተጨማሪ አለው። የአዲስ ዓመት በዓል እንደመቃረቡ ግብይቱም በስፋት እየተከናወነ ይገኛል። ከመደበኛ ገበያዎች በተጨማሪ የእሁድ ገበያዎችም ለበዓሉ የሚያስፈልጉ ምርቶችን እስከ ዋዜማው ዕለት እንዲያቀርቡ ተደርጓል። ኢዚአ በአዲስ አበባ ያነጋገራቸው ሸማቾችም ግብይቱ በጥሩ ሁኔታ እየተከናወነ መሆኑን ተናግረዋል። ሽንኩርት ሌላ ቦታ 100 ብር ነው፣ እዚህ ግን 85 መሆኑ ጥሩ ነው። ቲማቲም ደግሞ 70 ብር ነው የሚሉት ሌላ ቦታ፣ እዚህ 55 ብር ነው። ስለዚህ በተሻለ ዋጋ ገዝቻለሁ። 120 አለ፣ 110 አለ፣ 100 ብርም አለ። 95 ገዛው። ሽንኩርቱም ደረቅ ነው፣ ቆንጆ ነው። የአዲስ አበባ ህብረት ስራ ኮሚሽን ምክትል ኮሚሽነር ሀብተየስ ዲሮ ለመጪዎቹ በዓላት የግብርናና የኢንዱስትሪ ምርቶች በበቂ ሁኔታ ወደ ከተማዋ የገቡ በመሆኑ የምርት እጥረት እንደማይኖር አረጋግጠዋል። የግብርና የኢንዱስትሪ ምርት የእያንዳንዱ ክፍለ ከተማ እቅድ በእቅድ ነው የሚመራው። እቅዱን አቅደን ለክፍለ ከተሞች የጋራ አድርገን የዩኒየን ስራ አስኪያጆች፣ ቦርዶች፣ ህብረት ስራ ግብይት፣ የወረዳ የክፍለ ከተማ አጠቃላይ ግብረ ኃይል፣ በከተማ ደረጃ ደግሞ በምክትል ከንቲባ ግብረ ኃይሉ ይመራል። እኛም ደግሞ እዛ ግብረ ኃይል ውስጥ ብዙ ተቋማቶች አሉ፣ የጸጥታ አለ፣ ንግድ ቢሮ አሉ፣ ከተማ ግብርና አሉ፣ ብዙ ሴክተሮች ገቢዎች አሉ፣ ፖሊስ፣ እነኚህ ከነኚህ ጋር ተቀናጅተን የአቅርቦትም የቁጥጥርም ስራ ተጠናክሮ ይቀጥላል። የንግድና ቀጠናዊ ትስስር ሚኒስትር ዶክተር ካሳሁን ጎፌ በዓላት በደረሱ ቁጥር ምርቶች ላይ ዋጋ የመጨመሩ ጉዳይ ገደብ ሊበጅለት ይገባል ብለዋል። ሚኒስቴሩም ያልተገባ የዋጋ ጭማሪ በሚያደርጉ ነጋዴዎች ላይ ሱቃቸውን ከማሸግ ጀምሮ አስፈላጊውን ሕጋዊ እርምጃ እየወሰደ መሆኑን ያነሳሉ። የበዓል ገበያን በደረሰ ቁጥር ኮሽ ባለ ቁጥር የዋጋ ጭማሪ የሚያደርጉ ነጋዴዎች ከእኛ ጋር አሁን ባለው አውድ አይቻልም ማለት ነው። እኛ ከክልል ንግድ ቢሮ ኃላፊዎች ጋር እንደምናደርገው በየቀኑ የንግድ ቢሮዎች ከዞን ከከተማ ጋር ውይይት የተደረገ ነው ያለው። ህብረተሰቡም በጥቆማ እየተባበረ ነው ያለው። እዚህ ቦታ ምርት ሆርድ ተደርገዋል፣ ምርት ተይዟል በክምችት ይለናል፣ እዚህ ቦታ ዋጋ ጨምሯል ይላል። በዛ ጥቆማዎችም አማካኝነት ነጻ የስልክ መስመሮችም ጭምር ኢንትሮዲውስ አድርገን ነው እየሰራን ያለ ነው እና ከማስጠንቀቂያ ጀምሮ እስከ ማሸግ ድረስ ከ60 ሺህ በላይ ነጋዴ እርምጃ ተወስዶበታል። እርምጃው ግን በዘለቄታነት አሽጎ የማቆየት አይነት አድርጎ አንዳንድ ሰው እንደሚረዳውም አይደለም። ይታሸጋል። ከታሸገ በኋላ በሚባለው የሀገሪቱን ህግና አሰራር እና የዋጋ ተመን አክብሮ ለመስራት ፈቃደኛ ሲሆን በተዘጋጀለት ፎርም ላይ ፈርሞ የመጨረሻ ማስጠንቀቂያ ተሰጥቶት እንዲከፍት ተደርጓል። እስከ መቼ ድረስ ከተባለ የንግድ ሁኔታው ዜጎችን የማያማርርና ፍትሐዊ የሆነ የንግድ ውድድር እስኪሰምን ድረስ ከህገወጥ ነጋዴዎች ጋር የገባንበት ትንቅንቅ የሚቀጥል ነው የሚሆነው። ህገወጥ ነጋዴዎች ላይ እየተወሰደ ባለው እርምጃ ለውጦች እየታዩ መሆኑንም ሚኒስትሩ አንስተዋል። ዘገባው የኢትዮጵያ ዜና አገልግሎት ነው። በቤንሻንጉል ጉሙዝ ክልል አሶሳ ከተማ በበዓል መዳረሻ ግብይት በቂ አቅርቦት መኖሩና መጠነኛ የዋጋ ጭማሪ መታየቱን ሻጮችና ሸማቾች ገልጸዋል። የግብይት ሂደቱ ምን እንደሚመስል ሪፖርተራችን ጀማል አህመድ ምልከታውን ያጋራናል። ተከታትለን እንመለስ። በቤንሻንጉል ጉሙዝ ክልል አሶሳ ከተማ የጉሊት ገበያ ማዕከል ላይ እንገኛለን። እንግዲህ ዛሬ በተለይ የበዓል መዳረሻ ከመሆኑ ጋር ተያይዞ የግብይት አቅርቦቱ ምን ይመስላል፣ ሸማቾች፣ ነጋዴዎች፣ አቅራቢዎች የሚሰጡትን አስተያየት ወደ እናንተ ይዘን እንቀርባለን። አጠገብ የሚገኙት ዶሮ አቅራቢ ናቸው። እስኪ በተለይ ስለ ዶሮ ግብይቱ ትንሽ ሀሳብ ይሰጡናል። እንተዋወቅ፣ ሙሉ ስምህን ማን ልበል? እኔ ዮሐንስ ጌቱ ነው ይባላል። ያው ዛሬ ገበያ ያው ውድ አይደለም፣ ርካሽ አይደለም፣ መካከለኛ ነው። እንግዲህ ዶሮ ዋጋ እንደምታውቀው ነው፣ የተወደደ ነው እና እንግዲህ እንደ ነገሩ ገዝተን እንበላለና መቼ ይቀራል ብለህ ነው? አዎ፣ ገበያ እንደሚታይ አሁን በጣም በጥሩ ሁኔታ የተረጋጋ ነው። በዓልም በጥሩ ሁኔታ በደስታ ለመቀበል የተዘጋጀ ነው ያለ ነው። አዲሱ አመት እየደረሰ ነውና
ያቺን ይሄን አዲሱ አመት ለማክበር አንዳንድ ግብይቶች ላይ ነንና ያው አቅርቦቱ እንደምታዩት ምንም አይነት ያቅርቦት ችግር የለም። ህዝቡም እንደምታዩት ያው በሰላም እየተገበያዩ ነው ያሉት። በቂ የዘይትም ሽንኩርትም ቲማቲምም ሌላም አቅርቦት በቃ በበቂ ሁኔታ ገበያ ውስጥ አለ። ሁሉ አለ። ነጭ ሽንኩርት አለ፣ ሽንኩርት አለ፣ ድንች አለ፣ ዶሮ አለ፣ ቅቤ አለ። ሁሉ እግዚአብሔር ይመስገን ጥሩ ነው። ዋጋ ጨመረ። ያሁን እኛ አመት ባሉ ጨምሯል። በዛሬ የገበያ ሁኔታ እንትን ምንድን ነው የአቅርቦት ምንም ችግር የለውም። ያው ሁሉም ዞር ዞር ብለን አይተናል ያለበት ሁኔታ። በተቻለ መጠን ሁሉም የሚባለው እንትኖች አለ። ስሜ አብዱል ሙጠሊብ ኡስማን እባላለሁ። አቅርቦቱ ጥሩ ነው። እኛም እንደ ከተማ ንግድ ከሁለቱም ወረታ አሁን በአሁኑ ሰዓት ከአዲሱ አመት ጋር ተያይዝነት የገበያው መረጋጋት ስራ ነው እየሰራ ነው ያለ ነው። በአሶሳ ከተማ ያደረግነው የጉሊት ገበያ ምልከታ ይህን ይመስል ነበር። መጠነኛ የሆነ የዋጋ ጭማሪ ቢኖርም በተለይ በአቅርቦት ላይ ግን ችግር እንደሌለ ለማየት ሞክረናል። ለኢትዮጵያ ቴሌቪዥን ጀማል አህመድ ነኝ ከአሶሳ። ወደ ውጭ ምንዛሬና ዓለም አቀፍ ገበያ መረጃ ስናልፍ ደግሞ ዛሬ በኢትዮጵያ ንግድ ባንክ አንድ የአሜሪካን ዶላር በ108 ብር ከ07 ሳንቲም እየተገዛ በ119 ብር ከ96 ሳንቲም ሲሸጥ ነው የዋለው። በዓለም አቀፉ ገበያ ድፍድፍ ነዳጅ በለንደን ገበያ በ71 የአሜሪካን ዶላር፣ በኒውዮርክ ገበያ ደግሞ በ68 የአሜሪካን ዶላር እየተሸጠ ይገኛል። መረጃዎቹን ተከታትለን እንመለስ። ተመልካቾች ለሰዓቱ የነበሩን የቢዝነስ ዘገባዎች በስተጠናቋል። ሁናቸው ታየ ነበርኩ።